የኃጢአታችሁ ቅጣት አራት ናቸው። ምንድን ናቸው? ስንት ነገሮች ናቸው? አንደኛ ጾም፣ ሁለተኛ ስግደት፣ ሶስተኛ ጸሎት፣ አራተኛ ምጽዋት ይባላሉ። ይሄ ቅጣት ወይንም ምግባር ይባላል። ምን ይባላል? አዎ፣ ከዚህ በኋላ ይሄ አንድ ሰው ራሱን አዋረደ፣ እምነት አለው፣ ከዚህ በኋላ መፈጸም ያለበት ምግባር ነው። ንስሐ ገብታችኋል፣ በቃ ኃጢአታችሁን ተናዛችኋል፣ አሁን ምግባር ያስፈልጋችኋል ማለት ነው። ምግባር ማለት በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ እንዲህ ይላል፣ እናንተ በሉ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ። ይኸውላችሁ ምግባር ይሄ ነው። ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ አለበሳችሁኝ፣ ብታመም ጠየቃችሁኝ፣ ብታስር አስፈታችሁኝ፣ እንግዳ ሆኜ ብመጣ ተቀበላችሁኝ፣ እናንተ የአባቴ ቡሩካን ወደ መንግሥተ ሰማያት ግቡ። ስንት ነገር ሰሩ። ስድስቱ ቃላተ ወንጌል ምግባር ይባላል። ምግባር የሌላቸው ሃይማኖት እያላቸው ምግባር የሌላቸው ሰዎች ያጋንንት እምነት ነው እምነታቸው። ያዕቆብ መልእክት ምዕራፍ 2 ቁጥር 14 እምነት ያለው በሉ እምነት ያለው ሥራ ግን የሌለው ሰው እምነቱ የሞተ ነው። ምኑ የሞተ ነው? እምነቱ የሞተ ነው። ምግባር ያለው ሃይማኖት ባይኖረው እንደ አጋንንት፣ ሃይማኖት ያለው ምግባር ያለው እንደሆነ እንደ አጋንንት ነው። ሁለቱ ከተለያዩ አያድኑ። ገብቷችኋል? እምነት ያለው ሥራ ግን ከሌለው ምንድን ነው? የሞተ ነው። ሥራው ምንድን ነው? ስንት ናቸው ንገሩኝ። ስንት ናቸው? ስድስት። ምግብ ስትበሉ አንድ እንጀራ ከሆነ ግማሹን ስጡ። የሉቃስ ወንጌል ምዕራፍ 3 ቁጥር 11 ምግብ ያለው ግማሹን ይስጥ፣ ልብስም ያለው አንዱን ይስጥ። ልብ በሉ። አሁን ይሄ ልብስ የማያጸድቅ መስሏችሁ ይሆናል። ይሄ እንደተሰጣችሁት ያጸድቃል። ያዕቆብ 5:1 ላይ ዋይ ዋይ እያላችሁ አልቅሱ እናንተ ሀብታሞች፣ ዋይ ዋይ እያላችሁ አልቅሱ ስለሚደርስባችሁ ስቃይና መከራ። አዎ ብራችሁ ዝጓል፣ ወርቃችሁ ዝጓል፣ ልብሳችሁ ብልበልቶታል፣ ስለዚህም ዋይ ዋይ እያላችሁ አልቅሱ ይላል። አንድ ልብስ እንኳን እንዳትመጸውቱ ቆረሌው ሲመጣ ቆላ ልዋጭ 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 እያላችሁ ትሰጣላችሁ አይደለም? የጠበባችሁ እንኳን ያጠራችሁ እንኳን እንዳትመጸውቱ፣ ደግሞ እናንተ የጠላችሁትን እንዳትሰጡ። እሺ፣ የወደዱትን ነው የሚወጸወተው። ብፁዕ ዘይለቡ ለነዳይ ወምስኪን፣ ለነዳያን ለችግረኛ የሚያስብ ምስጉን ነው ብፁዕ ነው ይላል በአምላክ ዳዊት። ስለዚህ ከልብሱ ከፍሎ ለድሃ፣ ከምግቡ ከፍሎ ለድሃ፣ ከውሃው ቀድቶ ለድሃ የሚሰጥ ብፁዕ ነው። በሽተኛ እግዚአብሔር ይማርህ የሚል ብፁዕ ነው። እስረኞችን ሄዶ እግዚአብሔር ያስፈታ የሚል ብፁዕ ነው። በቤቱ እግር አጥቦ እንግዳ የሚቀበል ብፁዕ ነው። ብፁዕ ሁኑ ወገኖቼ። ይሄ ምግባር ነው። ይሄ ደግሞ ያድናል። ታላቁ ነቢይ ዳንኤል እንዲህ አለው ለንጉሱ ናቡከደነጾር፣ ንጉስ ሆይ ሺህ ዓመት ንገስ፣ እባክህ ምጽዋት በመስጠት ኃጢአትን አስቀራለሁ። ምጽዋት ያድናልና። መጽሐፈ ምሳሌ ምዕራፍ 19 ቁጥር 2 ላይ እንዲህ ይላል
ለድሃ የሚመጸውት ለእግዚአብሔር ያበድራል ይላል። ለማን ያበድር? ለድሃ ለቤተ ክርስቲያን መስጠት ሁሉ ይጣበቃቸዋል። ከእዳ ያድናቸዋል። ንጻ ያወጣቸዋል። ከኃጢአት ያለቀቃቸዋል። ስለዚህ ምግባር ካለን ምጽዋት ካለን እንድናለን ማለት ነው። ስለዚህ ጾም መጾም ይሄ ቄደር ቄደር ማለት በግሪክ ቋንቋ ነው። ቄደር ማለት በንጹሐ መረጨት ማለት ነው። እስቲ በሉ በንጹሐ መረጨት። አሁን ተረጫችሁ አልተረጫችሁ? ተጠመቃችሁ አልተጠመቃችሁ? ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 24 በንጹሐ መረጨት። ንጹሐ ለምን ተባለ? የውሃ ርኩስ አለ ወይ? የለም። ግን ይሄ ሜሮን ቅባ ቅዱስ ተደርጎበት ተጸልዮ በጸሎት የተለወጠ ማለት ነው። ንጹህ የሚባለው በጸሎት የተለወጠ ውሃ ማለት ነው። አሁን በውሃ ውሃው በጸሎት ተለውጧል። ይሄ የተለወጠ ውሃ ደግሞ ያነጻል። ደስ ይበላችሁ፣ እግዚአብሔር ይመስገን። አዎ ከኃጢአታችሁ በሉ ትነጻላችሁ። የሥጋ የድንጋውንም ልብ አወጣለሁ፣ መንፈስ ቅዱስንም በእናንተ ላይ አሳድራለሁ፣ እናንተም ልጆቼ ትሆናላችሁ፣ እኔም አባታችሁ ሆናለሁ ይላል የሠራዊት ጌታ እግዚአብሔር። ክብር ምስጋና ለሱ። ያነጻል ማለት ቄደር፣ አዎ ያነጻል፣ ያድናል ማለት ነው። ነጻቸዋል። እነ ካህናቱ አምስት ልዑካን ጸሎት አድርሰው ባርከው አድዋብ ቅዱስ ብለው ለውጠውታል ማለት ነው። ያ የተለወጠ ንጹህ ውሃ ይባላል። በንጹህ ውሃ እረጫችኋለሁ ይላል። ስለዚህ ቅኖናው ጾም ከእግዚአብሔር ጋር ስለሚያስገኝ በጾም በጸሎት ወደ እኔ ተመለሱ ስላለ ጾም ከእግዚአብሔር ጋር ያገናኝ። ጾሙ ቅኖና የተቀበለ ሰው እሚጾመው እስከ 11 ሰዓት ነው። ሌላው 9 ሰዓት ሲበላ እናንተ ደግሞ 11 ሰዓት ነው የምትበሉ። አምስት የማይሰገዱ አሉ በወር ውስጥ። አንደኛው ሚካኤል በ12፣ ሁለተኛው በ21 ማርያም፣ ሶስተኛው በዓለ ወልድ በ29፣ አራተኛው ቅዳሜ፣ አምስተኛው እሁድ። በእነዚህ ቀን አይሰገድም። ቅዳሜና እሁድ አይጾምም። ሌላው በሶስቱ ግን ጾሙ አለ፣ ችግር የለም። ስለዚህ ከዚህ ውጪ በቀን አንድ ሰው 41 ስግደት መስግደት አለበት። 41 ስግደት፣ 41 ስግደት ማለት ጌታ የተፈረደበት 41 ጅራፍ እንዲገረፍ ነው። በግርፋቱ ልክ በቀን በቀን መስገድ አለበት። አርብ ግን የቅዳሜን 82 ይሰግዳል። ሰኞ ደግሞ የእሁድን 82 ይሰግዳል። እሁድ እና ቅዳሜ አይጾምም አይሰገድም። ለሳራያነ ሰንበትሰ ይሄ ይስወሙ ከለባት ይላል። ሰንበትን ከሚሽሩ ክርስቲያኖች ውሾች ይሻላሉ ይላል። ስለዚህ ማንም ሰው በሰንበት ቅዳሜና እሁድ አይጾምም አይሰግድም። በስግደትም በጾም አሁን ነነዌ ደግሞ እስኪያርፍ ፀሐይ ነው። እስከ 12 ሰዓት እስከ ጀምበር እስኪጠልቅ ከዋክብት እስኪታዩ ድረስ ይጾም ነው የሚል። አዎ መጾም ነው። ሌላው ደግሞ ስግደት ጾም የማይለያዩ ስለሆነ 41 ተሰገደ ደግሞ ይጾማል ማለት። ሁለቱ ደግሞ ምጽዋት ምጽዋት ጸሎት። ጸሎቱ በምንም አይለወጥም። ሁሌ መጸለይ ነው። በ24/7 ጊዜ ከምሽቱ 3 ሰዓት ትጸልያላችሁ፣ ከሌሊቱ 8 ሰዓት ጴጥሮስ የካደበት፣ ከጠዋቱ ደግሞ 11 ሰዓት ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ ጌታ የተመላለሰበት ማለዳ 3 ሰዓት እጅና እግሩ የታሰረበት 3 ሰዓት፣ 6 ሰዓት የተሰቀለበት፣ 9 ሰዓት በጦር የተወጋበት፣ ስጋውን የቆረሰ ደሙን ያፈሰሰበት፣ ነፍሱን ከስጋ የለየበት፣ 11 ሰዓት ከመስቀል አውርደው የቀበሩበት፣ ገንዘው የቀበሩበት 7ቱ ጊዜያት ይባላል። ሌሊት 3 ቀን 4 በ24 ሰዓት 7 ጊዜ
12 ጊዜ አቡነ ዘበሰማያት ከቻላችሁ በእጅ ነው የሚቆጠር 1 2 3 4 5 6 7 8 9 10 11 12 በዚህ አቡነ ዘበሰማያት ይደገማል። አባታችን ሆይ በግዝ ካልቻላችሁ 12 ጊዜ ሙሉን ሙሉን አቡነ ዘበሰማያት በሰላመ ገብርኤል አንዷን ስጨርሱ በዚህ ሙሉ 12 ጊዜ ስጸልዩ ማለት ነው 12 አቡነ ዘበሰማያት ይሆናል ማለት ነው። ከዛ ደግሞ ተመለሳችሁ በዝችና በዝች ጋር ነኝ ሶስቱ ዝች መረጁ ማለት ሲደርሱ 7 ጊዜ ደግሞ ሰላማ መለኪ። ይሄ መቁጠሪያ ነው። መቁጠሪያ የተሰራው መደመር መቀነስ ለማይችሉ ሰዎች ነው። መደመር መቀነስ ማይችሉ ሰዎች ካልገባቸው መቁጠሪያ መያዝ አለባቸው ባንገታቸው ወይ በኪሳቸው ቁጥሩን ስለማያውቁት። እናንተ ግን ከተማራችሁ ቁጥር ካወቃችሁ ይሄ ሙሉን 12 ነው። ከዚህስ ደግሞ 7ቱን ቁጥራችሁ 7 ጊዜ ሰላም አለኪ 12 ጊዜ አቡነ ዘበሰማያት ይሄ የቀን ነው። አቡነ ሰላም አለኪው 49 ይሆነ አቡነ ዘበሰማያቱ ደግሞ 84 ይሆነ በ24 ሰዓት የሚጸለየው 84 አቡነ ዘበሰማያት በሰላም ገብርኤል 77 ሰላም አለኪ 49 በ24 ሰዓት 7 የሚጸልዩት ይሄን ነው ማለት ነው። ስለዚህ ይጸለያል ማለት ነው። እና ጸሎቱ አይቋረጥም። ምጽዋት ግን በሁለት ነገር ይቀየራል። ለምሳሌ ምጽዋት የራሱ ምጽዋት አለ። በቀን በቀን የምትመጸውቱት በቀን በቀን ዳቦም ይሁን እንጀራም ይሁን ሳንቲምም ይሁን በቀን በቀን የራሱ ምጽዋት አለ። እንደገና ደግሞ ጾም የማይችል በሽተኛ ከሆነ ስግደት የማይችል በሽተኛ ከሆነ በመጽዋት ይለውጣል። ስንት 3 እጅ ሆነበታል። የራሱ አንድ መጽዋት አለው። የጾሙን ደግሞ አንድ ይጨምራል። የስግደቱን ደግሞ አንድ ይጨምራል። 3 ድምር ይመጸውታል ማለት ነው። ደግሞ አቅማችሁ ችሎ መጾም ስትችሉ መስገድ ስትችሉ እንዲያው በዚች በገንዘብ ልለፍ ብላችሁ ብታታለሉ ደግሞ አይለቃችሁ። አዎ የማይችል በሽተኛ አለ። መድኃኒት የሚወስድ ሰው አለ። አዎ ያ በሽተኛ ያው አንቀጸ ንስሐው ስለሚፈቅድለት ነው። ይሄንን ማድረግ ነው። ሌላው ምንድነው አሁን ዲያቆኑ እዚህ ቆሞ ኃጢያታችሁን የናንተን ኃጢያት ያነባል። ገብቷችኋል? አሁንም ያነበው 56 አይነት ኃጢያት ነው። ስንት ኃጢያት ስንት አይነት? አዎ 56 አይነት ኃጢያት አሁን ያነባል ዲያቆኑ እናንተን ወክሎ ያነባል። አሁን እናንተን ወክሎ ሲያነብ እናንተ ይህንን የኃጢያት ዝርዝር መምረጥ የለባችሁ። ይሄን ሰርቻለሁ ይሄን አልሰራሁትም ብላችሁ መምረጥ የለባችሁ። ሁሉንም እንደሰራችሁ አድርጋችሁ መናዘዝ አለባችሁ። አበስ ገበርኩ ይፍቱኝ አባቴ ማለት መናዘዝ ነው። አባቶቻችን የሰሩት ይሄንን ህግ ነው። አባቶቻችን ቄሱም የናንተን ኃጢያት እንዳያውቅ እናንተም እንዳታፍሩ እንዳትፈሩ እንዳትቀንሱ አድርገው ለምእመኑ አንቀጸ ንስሐ ሰሩለት። ለካህኑ ደግሞ በእያንዳንዱ ኃጢያት እግዚአብሔር ይፍታ እንዲል አሁን የትኛው እንደሰራችሁ ያውቃል እንዴ? ካህኑ ያውቃል? አያውቅም። ስለዚህ ካህኑ እንደ እግዚአብሔር ዳኛ ነው። የመንግሥተ ሰማያት ቁልፍ ተሰጥቶታል። ስለዚህ በእያንዳንዱ ኃጢያት እግዚአብሔር ይፍታ ይላል። ግን የትኛው ኃጢያት እንደሰራችሁ አያውቅ። ለማን ነው እየተናዘዛችሁ ያላችሁት? ለእግዚአብሔር እየተነዘዛችሁ ነው ማለት ነው። መጽሐፉ እንዲያርገው ነው ሊቃውን 18ቱ ሊቃውን እንዲያርገው ነው የሰሯት ቤተክርስቲያን ማንንም እንዳይተዋወቅ። ቄሱ ደግሞ ማንኛው እንደሰራችሁ አያውቅም እግዚአብሔር ይፍታ ይላል። መጨረሻ ላይ ጸሎተ ንስሐ አንብቦ ፍትሐ ዘወልድ ደግሞ በሰላም ሂዱ ይሄንን አድርጉ ቅኖና ይሰጣችኋል ማለት ነው። ተቀጣታችሁ ጭቅጣታችሁን ጨርሳችሁ ስትመጡ ደግሞ በሳምንት
ሰባት ቀን ጨርሳችሁ በስምንተኛው ቀን ስትመጡ ለምን የሙሴህት ሰባት ቀን ተቀጣለች ነጻለች? እህ 777 የሚለው የሰባቱ የራሱ ትርጉም ስላለው አሁን ወደሱ አልገባም። በሰባት ቀን መንጻት ይቻላል፣ በሰባት ቀን መዳን ይቻላል። ዋናው ግን የተሰጣችሁን ቅኖና መጨረስ ነው። ይሄ ነው። ስለዚህ ሰውና እግዚአብሔር አሁን ተገናኙ ማለት ነው። ሰውና እግዚአብሔር ተገናኝተው እፎይ ብለው ቁስላቸው ሽሮ ታክመው ይሄዳሉ ማለት ነው። እፍረት፣ ፍርሃት፣ ጭንቅ ሳይኖርባቸው በሰላም ይሄዳሉ ማለት ነው። ለዚህ ነው የሥርዓት የተሰራው። ለዚህ ነው እንግዲህ በጴጥሮስ ወጳውሎስ ቤተክርስቲያን፣ በቀጨኔ መድኃኔዓለም፣ በቅዱስ ጊዮርጊስ፣ በቅዱስ ዮሐንስ ወልደ ነጎድጓድ ቤተክርስቲያን እየዞርኩ ያኔ ጥምቀቱ በዚህ በየቤተክርስቲያኑ ነበር የሚሰጠው። አሁን ወደዚህ ገዳም ውስጥ ተቀጣቃሎ ሲገባ እንግዲህ እንደምታዩት ሰፊ ቦታችን ጠባብ ነው፣ ብዙ ህዝብ ነው ያለው። እግዚአብሔር እንዲያሰፋልን ጸልዩልን። አሁን ጸሎት ተነሱ። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ አምነን በእውቀት ባለእውቀት የሰራነውን ኃጢአት የምንናዘዝበት መጽሐፍ ከብዙ በጥቂቱ እንሆ ጽፈናል። የኃጢአት ምንጩ ሀብትን መውደድ እግዚአብሔር መካድ ነው። ገበርኩ ማለት ኃጢአትን ሰራው ማለት ነው። የሚናዘዝ መጽሐፍ እያነበበ ኃጢአቱን እያሰበ ያልቅስ። ያልተማረ እንደሆነ መምህሩ ያንብለት። ቃለ ኑዛዜ ፈጣሪን ክጄ የአረማውያን የሰላምን የክርስቲያንን ጠንቋይ በጠየቅኩ ዛሬን በተለማመን አበስ ገበርኩ ይፍቱኝ አባቴ። ከኃጢአት ማሰሪያ እግዚአብሔር ይፍታ። ነፍስን በገደብ ቂም በቀልን በያዝኩና ይቅርታን ባላደረግኩ የሰዶም ሰዎች ከሰብአዊ ተግባሮች የዝሙትን ስራ እንደሰሩ ሁሉ እኔም በሰራው በሰንበት በበዓላት በረቡዕ በዓል በአርባ ጾም በሕማማት በሰዓት ሴት በመርጎሟ ጊዜ ማለት ሰባት ቀን ሳይሞላትና ከርኩሰቷ ሳትነሳ አራስ ሴት ክርስትና ሳታስነሳ በሰዓት አበስ ገበርኩ ይፍቱኝ አባቴ። ከኃጢአት ማሰሪያ እግዚአብሔር ይፍታ። ከእናትና ከልጅ ከታማቸው በሳ ከእናት ማህፀን ጽንስን በመድኃኒት እንዲወር ባደረው ከአሳፋሪና አስነዋሪ በሆነ ተግባዝ ስጋዬን ባፈሰስ በልቤ አስቤ በከንፈሬ በአፌ ስሜ ከሶስት እስከ አራት ሴቶች በሰስም ቀበስ ገበር ክፍቱኝ አባቴ። ከኃጢአት ማሰሪያ እግዚአብሔር ይፍታ። አሜን። ኃጢአት የለቄ ሳልናገር ከቤተ ክርስቲያን በገባው ቀኖናን ሳልፈጽም በቆረው የቤተ ክርስቲያን ሀብት በወሰድኩ የአደራ ከብት በበላው ለግል ጥቅሜ ንጹሕን ሰው የሌለበት ወንጀል አለበት በማለት ስሙን አጥፍቼ ከጉዳት ላይ በጣልኩና ደሙን ባፈሰስ ከቀመኛ ከሌባ ከአመፀኛ እያወቅኩ ምጽዋትን ተቀብዬ በበላው ከተገዘተ ጋር አንድ በሆንኩ በአረመኔ እጅ የታረደ በበላው በጾም የታረደ ስጋን ቅቤን በበላው ጠጅን ከመጠን በላይ በጠጣው አበስ ገበርኩ ይፍቱኝ አባቴ። ከኃጢአት ማሰሪያ እግዚአብሔር ይፍታ። የአንድ ሴት ልጆች በሆኑ ከእናቲቱም ከልጆቹም ኃጢአትን በሰራው በጸሎት ጊዜ ነገርን ባበዛ ወይም ሌላ ነገር በተናገርኩ በቁባን ጊዜ ሕማምና ድካም ሳይሰማኝ በተቀመጥ ቁሜ ባላሰብ የክርስቶስን ሞት አስቤ ባላለቀስ ከቄስ ምስ ከዲያቆን ምስ ከባለ ከመመለት በሰዓት አበስ ገበር ክፍቱኝ አባቴ። ኃጢአት ማሰሪያ እግዚአብሔር ይፍታ። አሜን። በቤተ ክርስቲያኑት በሳቅ በሳቅ በተሳለቅ በትቢት በትዝርት ማን ያለኛል ባር በንፍገት እንግዳን ባልተቀበቅ ሟርትን ባደረግ ራሴን ከፍ ከፍ በማድረግ በማይገባኝ አመስግኑኝ ባል ወይም እጅ መንሻና ወይም ገጸ በረከት በተቀበልኩ በመቆጣት ሰውን በማቅለል ኃጢአትን የሚሆን ማለት ሹመትን በመውደድ ሐሰትን በመናገር ትምህርትን በማቅለል የዋነትን በመጣል ሃይማኖትን በማጉደል ስካርን ጥጋብን በመውደድ ሰውን በመስደስ ሞትን በማላሰብ ሁልጊዜ እግዚአብሔርን በረሳ አበ ገበር ክፍቱኝ አባቴ። ኃጢአት ማሰሪያ እግዚአብሔር ይፍታ። አሜን። ፍርድን በማጣመም ባድሎ በፈረው ምስጢርን ባወጣው ሀብት እያለ ለነዳያን ባልመጸወቅ የአባት እናቴን ትእዛዝ ባልተቀበልኩ ፈቃዳቸውንም ባልፈጸሙ የገበጣን የሰንጠረኝ ጨዋታ በተጫወት አውሬ ገድዬ ለመጫወታ ባደረግኩ አውሬ የገደለውን በበላው የሰውን ደም ባፈሰኩ በወፍ አራዊት ቋንቋ በዚህ ምልክት ይሆናል በማለት ሐሰተኛ ነቢይ በሆን ኮከብን በመቁጠር በሰማይ ልዩ ልዩ ምልክቶችን በመመልከት
ዛሬ አይዘንም ነገ ይዘንማል እንዲሁም አልትና ለት ዛሬ ክፉ ነው ነገ መልካም ነው ባርክ አበስ ገበር ክፍቱኛ አባቴ ከአጢአት ማሰሪያ እግዚአብሔር ይፍታ እሰጣለሁ ብሎ በመንሳት ለራስ በማድላት የጠላሁት ለሰው በሰጠ ሰውን በመሸጥ እንስሳን አራዊትን በመግደል ሰውን ከሰው እንስሳን ከእንስሳ ጋር በማጣላት ዓለምን በመወደብል ባመንዘራን በማሰብ ከእንስሳት ኃጢአትን በሰራው አበስ ገበር ክፍቱኛ አባቴ ከኃጢአት ማሰሪያ እግዚአብሔር ይፍታ አሰርቱ ቃላት ወሬት ማለት አንደኛ እግዚአብሔር ክደ በጣዖት አታምልክ ሁለተኛ በእግዚአብሔር ስም በሐሰት አትማር ሶስተኛ ሁለቱን ሰንበታት አክብር አራተኛ አባትናቴን አክብር አምስተኛ ነፍስ አትግደል ስድስተኛ አታመንዝር ሰባተኛ ባልንጀራ እንደራስህ ውደድ ስምንተኛ ሰውን ከብት አትስረቅ አትቀማ ዘጠነኛ በሐሰት አትመስክር አስረኛ የባልንጀራ ሚስቱን ሀብቱን አትመኝ ያለውን አስሩን ሕግጋት ባፈረስ ቀበስ ገበር ክፍቱኛ አባቴ ከኃጢአት ማሰሪያ እግዚአብሔር ይፍታ ስድስቱ ቃላት ወንጌል ማለት አንደኛ ለተራበ አብሉ ሁለተኛ ለተጠማ ጠጡ ሶስተኛ እንግዳ ከቤታችሁ አሳድሩ አራተኛ ልብስ ለሌለው አልብሱ አምስተኛ ድውይን ጠይቁ ስድስተኛ የታሰረ አስፈቱ ያለው እኒህን ሁሉ ሕግጋት ባፈረስ ቀበስ ገበር ክፍቱኛ አባቴ ኃጢአት ማሰሪያ እግዚአብሔር ይፍታ ሰማንያ አንዱን መጻሕፍት ያዘዙትን ባፈረስ ሁለቱን ዕጣማች ባገባው የእናትና የአባትን ማት መራቆት አይቼ በሳቅሁ በቃር በብስና በጠቅላላ ሰውነቴን ባላነጻው በሳላነጻ በቆረው በዕለተ ሰንበት መንገድ ብሄድ ቅጠል በበጠው ሳር በነጨው ርኩስ ብሎ ክርስቲያን መሳደብ መንፈስ ቅዱስን መሳደብ ስለሆነ የሕፃን ሴት ክብረ ንጽህናን ባጎደፍ የእግዚአብሔር አብን የበኩር ልጁን ክርስቶስን በንጽህና በቅድስና መንገድ ባልተከተልኩ መንግስትን ጳጳስን ቄስን ዲያቆንን መነኩሴ ማንኛውም ሰብአዊ ፍጡር ባማው አበስ ገበር ክፍቱኛ አባቴ ከኃጢአት ማሰሪያ እግዚአብሔር ይፍታ ከባልንጀራ ጋር ጥልሳለኝ ሳልታረ በቆረው በምድር ላይ ባለ ህይወት ዘመኔ እንደ ሰማይ ኮከብ እንደ ባሕረ አሸዋ ስፍር ቁጥር የሌለውን ኃጢአት በሰራ አበስ ገበር ክፍቱኛ አባቴ ኃጢአት ማሰሪያ እግዚአብሔር ይፍታ በስመ ስሉስ ቅዱስ ስም በእግዝእትነ ማርያም ስም በቅዱሳንና በመላእክት ስም በአዳምና በሔዋን ስም በነቢያትና በሐዋርያት ስም በጻድቃንና በሰማዕታት ስም በደናግልና በመነኮሳት ስም ብለህ ኃጢአቴን ይቅር ትለኝ ዘንድ ማልድሃለሁ። ንስሐ ማለት ለቄስ ከተናገሩ በኋላ ወደ ቀድሞ ኃጢአት አለመመለስ ነው ብሎ መጽሐፍ ሲናገር ባልተመለስ አበስ ገበር ክፍቱኛ አባቴ ከኃጢአት ማሰሪያ እግዚአብሔር ይፍታ አበ ነፍስ የሰጠኝን ቀኖና ባልፈጸምኩ የነፍሴን የሥጋዬን መዳኛ ባልተከተልኩ በችግረኛ በበሽተኛ በስደተኛ ባንጎራጎርኩ ርኩስ ነክቼ ከቤተ ክርስቲያን በገባው የነቢያትን የሐዋርያትን ትእዛዝ ባልተቀበልኩ አበስ ገበር ክፍቱኛ አባቴ ኃጢአት ማሰሪያ እግዚአብሔር ይፍታ አሜን። እንግዲህ ስንቱን ኃጢአት ተናግሬ ዘልቀዋለሁ። ጥቂቱን እንኳ ስሞክር ለመናገር ስሞክር ልቤ ይጨነቃል። ምላሴም ይታሰራል፣ አፌም ይዘጋል። እንደኔ ያለ ሰው በምን ጽፎ ይፈጽማል? ውቅያኖስ ቀለም ሰማይ ብራና ሆኖ መላእክት ቢጽፉት ባልተፈጸመ ነበር። ነገር ግን እግዚአብሔር በቸርነቱ በሰጠ ስልጣን አቤቱ ስልጣን በኃጢአት ደዌ ለቆሰለ ሰውነት መድኃኒት ነውና ከመድኃኒቱን በጥቂቱ ጾም መጾም ጸሎት መጸለይ የክርስቶስ ሥጋና ደም መቀበል ነው። ስለዚህ እኔ በአንተ ቃል ክርስቶስ ይፈውሰኛል፣ አልጠራጠርም። አበስ ገበር ክፍቱኛ አባቴ ኃጢአት ማሰሪያ እግዚአብሔር ይፍታ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ። ከበደል ፈጽሞ ጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተም ብቻ በደ በፊትም ክፋትን አደረው በነገር ትጠርቅ ዘንድ በፍርድም ንጹሕ ትሆን ዘንድ አንሆ በአመፃ ተወለድክ። እናቴም በኃጢአት ተወለደች። እንሆ እውነትን ወደድ የማይታይ ስውር ጥበብን አስታወከኝ። በሶብ ምርጠኝ ነጻ ማለው ጠበኝ ከበሮ ደም ይልቅ ነጻ አለው። ሐሴትን ደስታን አሰማ የሰበርካቸው አጥንቶች ደስ ይላቸዋል። ከኃጢአት የፊትን መልስ በደልን ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ ቀናውን መንፈስ በውስጥ አድስ።
ከፊት አትጣለኝ ቅዱስ መንፈስንም ከኔ ላይ አትውሰድብኝ። የማዳንን ደስታ ስጠኝ። በሽታ መንፈስም ደግፈ። ለሕግ ተላላፊ መንገድን አስተምራለሁ። ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ከደም አድነኝ። አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮችን ክፈት፣ አፌ ምስጋናን ያወራል። መሥዋዕትን ብትወድስ በሰጠው ነበር። የሚቃጠሉ መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው። የተሰበረውና የተዋረደው ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንና ሰማምራት የኢየሩሳሌም መከራዎች ሥራ። የጽድቁንም መሥዋዕት መባውን የሚቃጠሉን በወደድክ ጊዜ ያን ጊዜ በመሠዊያ ላይ ፍሪዳዎች ይሰዋሉ። ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ጸሎተ ንስሐ የንስሐ ጸሎት። አቤቱ ዓለምን ሁሉ ያዝ ጌታችን እግዚአብሔር የንስሐችን ያስጋችን በንስሐችን ቁስል የሚታድን አንተነ በአንድ ልጅ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለቅዱስ ጴጥሮስ እንዲህ ብሎ የተናገረውን አንተ መሰረት ነህ፣ በዚች መሰረት ላይ ክብርት ሰንሰረታለሁ። የሰው ልጆች ሊያጥፏትና ሊያንውጧት አይችሉም። ለአንተ መንግሥት መክፈቻ እሰጥሃለሁ። በምድር ያሰረ በሰማይ የታሰረ ይሆን ዘንድ፣ በምድር የፈታ በሰማይ የተፈታ ይሆን ዘንድ፣ ወንዶቹም ሴቶቹም ባሮች ሁሉ በየስማቸው የተፈቱ ነጻ የሚወጡ የሆኑ በመንፈስ ቅዱስ ቃል ኃጥእ በደለኛ በእኔም በባሪያ ቃል በማወቅ ወይም ባለማወቅ ማወቅ ቢሰሩ አቤትልን ባሮችን አባቶችንና ወንድሞችን እናቶችን እህቶች አስተጠብቃቸው። ዳግመኛ ኃጥእ በደለኛ የሚሆንን ወራዳነትና የተፍታኝ ልጁ ሶስት በመሆንን በአብ በወልድ በመንፈስ ቃል የተፈቱ ነጻ የሚወጡ የሆኑ ኃጥእ በደለኛ በእኔም በባሪያ ቃል መሐሪ ይቅር ባይ ሰሚን ፍቅድ አምላካችን እግዚአብሔር ሆይ የዓለምን ኃጢአት የምታርቅ የወንዶችና የሴቶች ባሪያዎች ንስሐቸውን ተቀበል። የዘላለም ድነት የምንግረ ብርሃን ግለጽላቸው። አቤቱ ኃጢአታቸው ሁሉ ይቅር በላቸው። ቸር ሰውን የምትወድ አንተነና ይቅር ባይ አምላካችን እግዚአብሔር ሆይ መዓትህ የራቀ ምሕረት የበዛ እውነተኛ የምትሆንን ኃጢአቴን አስተስርልኝ። ወንዶችና ሴቶች ባሪያዎችን ሁሉ ከበደልም ከመርገም ሁሉ አድናቸው። በቃላችን ቢሆን በስራችን ቢሆን በሀሳባችን ቢሆን አቤቱ አንተ ብትመድል ተውልን፣ አስተስሪልን፣ አቃልልን፣ ቅርን በለን። አምላካችን እግዚአብሔር አንተ ቸርዝ ወዳጅንና አቤቱ ፍታ፣ ነጻ የሚወጣን አድርገን። ወገኖች ሁሉ ፍታቸው። ኃጥእ ምነኝ ባሪያን ፍታኝ። አቤቱ ጳጳሳቱን አለቆች አባ መርቆሮስን አባ ማትያስን ብፁዕ አባ መልከ ጼዴቅን አስባቸው። አምላካችን ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። አቤቱ ሀገራችን ኢትዮጵያን አስባት። የምጣሏትና ጠላቶቿን ፈጥና አስገዛላት። የጳጳሳቱን አለቆች ጳጳሳቱና ኤጲስቆጶሳቱን ቀሳውቱና ዲያቆናቱን አናዎችና መዘምራኑን ደናግሉና መነኮሳትን ባልቴቶችና አባት እናት የሞተባቸውን ወንዶችና ሴቶችን ሽማግሌዎችና ልጆችን ክብርት በምትሆን በዚች ቤተክርስቲያን ያሉትን የቆሙትን የክርስቶስ ወገኖች ሁሉ ክርስቶስ በመናጽ ናቸው። አቤቱ በቀናች ሃይማኖትን የሞቱትና ያረፉት የአባቶቻችንና ወንድሞቻችን የእናቶቻችንና እህቶቻችን ሁሉ አስባቸው። ነፍሶቻቸውን በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛም ከኃጢአት ሁሉ ከመርገም ሁሉ ከበደል ሁሉ ከክደት ሁሉ በሐሰት ከመማልም ከመገዘት ሁሉ አድነን። በክደትና በርኩሰት ከአላውያንና ከአረማውያን አንድ ከመሆን አድነን። አቤቱ ጥበብንን ኃይልን ልብና ልብን እውቀትን ስጠን። እንግዲህ ከመፈታተነን ከሰይጣን ሥራ ሁሉ እስከ ዘለም እንርቅ ሸሽን ዘንድ አቤቱ ሁልጊዜ ውድህንም ፈቃድህን እንድሠራ ስጠን። ስማችንን በመንግሥተ ሰማያት መጽሐፍ ጻፍ። ከቅዱሳንና ከሰማዕታት ሁሉ ጋር በጌታችን በኢየሱስ በእርሱ ያለ ክብር ጽን ላንተ ይገበር። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ዘላለሙ። ፍታት ዘወልድ አቤቱ ጌታችን ኢየሱስ ክርስቶስ ወልደ ወድ እግዚአብሔር አብ ቃል ማዮት መድኃኒት በምትሆን በማመካከኛ የኃጢአታችን ሁሉ ማሰሪያ ጠፋ ምጽን በመንደቃምጽ ነው በጽን አገልጋዮች ፊት እፊ አልባቸው መንፈስ ቅዱስ ተቀበሉ። ይቅር ላላቸው ኃጢአታቸውን ይቅር ላቸው፣ ይቅር ላላቸው ኃጢአታቸውን ይቅር ላቸው ያልካቸው አሁንም በክብር ተዘውል ጊዜ የክህነት ሥራ ለምሰሩ ለንጹሐን አገልጋዮች አቤቱ አንተ ክንሰጥ በምድር ላይ ኃጢአትን ይቅር ዘንድ ያስርም ዘንድ የበደል ማሰሪያ ይፈት ዘንድ አሁንም አቤቱ ሰው ወዳጅ ሆይ ዳግመኛ ከቸርነት እንለምናለን ሻለንም ስለ እነዚህ ስለ ወንዶችም ስለ ሴቶች በአገልጋዮች አባቶችና ወንድሞች እናቶችና እህቶችም ደካማ ሰውን ስለ ስባረ አገልጋይ በቅጽ መሰዋፍ ራሳቸውን ዝቅ ስላደረጉ ሰዎች ምሕረት ጎዳና ጠረግልን። የኃጢአታችን ማሰሪያ ልፈጽም አጥፋልን። አቤቱ አንተን ብንበድል በማወቅ ወይም ባለማወቅ በተንኮል ቢሆን በሽንገላም ቢሆን በልብና ክፋት ቢሆን በመሰራትም ቢሆን በመናገርም ቢሆን በእውቀት ማነስም ቢሆን የሰውን ድካሙን አንተ ታውቃለህና ቸር ሰው ወዳጅ ሆይ የፍጥረት ሁሉ ጌታ አቤቱ ኃጢአታችንን ስርየት ስጠን። ባርከን አክብረንም
ነጻም አድርገን አንጻን የተፈታን ነጻም ወጣን አድርገን ህዝቡን ፍታቸው ስምን መፍራት የተመላን አድርገን ቅዱስ ፈቃድን በመሰላጻን አጽናን ቸሩ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አንተነና ምስጋናና ክብር ላንተ እናቀርባለን። ሰማዩ ከመን ከቸር አባተ ጋር ማህየዊ ከመሆን ከመንፈስ ቅዱስ ጋር ትክክለም ዛሬም ዘወትር ዘላለም በዚህ ቀን አገለገሉ ህዝቡንም ሁሉ ካህናቱንም አገልጋዮቹንም የተፈቱ ነጻም ይወጡ ሆኖ ልጁ ሶስት በሚሆን በወልድ በመንፈስ ቃል በመንፈስ ቅዱስ አፍ ሐዋርያት በሰበስባት በቅዱስ ቤተክርስቲያን አፍ በ15ቱ ነቢያት በ12ቱ ሐዋርያት ስልጣን አገልጋዮች በሆኑ በሰውለቱ አርዴታ የመለኮት ነገር በተናገረ ወንጌላዊ ሐዋርያና ሰማዕት በሆነ በማርቆስ አፍ ንጹሕ ክቡር አባት በመን በጳጳሳት አለቃ በሳዊሮስና በቅዱስ ዲዮስቆሮስ በቅዱስ አትናቴዎስም በቅዱስ ዮሐንስ አፈወርቅና በቅዱስ ቄድሮስም በቅዱስ ጎርጎሮስና በቅዱስ ቄድሮስ በቃል አርዮስን ለማውገዝ በንቅያ በተሰበሰበ ሃይማኖታቸው በቀና በ318 ሊቃውንትን ቃል መቅደኖስን ለማውገዝ በክስቱንጽና በተሰበሰበ በ150 ሊቃውንት ቃል ንስጥሮስን ለማውገዝ በኤፌሶን በተሰበሰበ በ200 ሊቃውንት ቃል በክቡር የሊቃነ ጳጳሳት በክቡር የሚሆን የሊቃነ ጳጳሳቱ አለቃ አለቆች በአባ መርቆሮስና በአባ ማትያስ ቢሆኑ በአባ መልከ ጸድቅን በአገልጋይ ብን አባ አምላካችን አምላክን በወለደች በሁለት ወገን ድንግል በሆነች በአዲሱ ማሰራ በክብርት እመቤታችን በማርያም ቃል የተፈቱ ይሁኑ። የቅዱስ ምስጋና ብሩክ ፍጹም ነውና ልጁ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ ዛሬም ዘወትር ዘላለሙ እንደ ቸርነት አቤቱ አቤቱ ማረን እንደ ምሕረት ይቅርታን ስጠን ይቅርታን ስጠን ከኃጢአቴማንሳ ከክፉ ክፉ ቅድስትናትን ድንግል ማርያምን
ክብል ራክሊጦስን መንፈስ ቅዱስ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት ራስጠን ዛሬ በደላችን ሁሉ ይቅር በለን እኛም የበደሉንን እንደምንመልስ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ የተባረከ ነው። ጸጋን የተመላ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት እንለምኝልን፣ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አቤቱ ጌታ ሆይ ሕዝብን አድን፣ ርስትን ባርክ። አቤቱ ጌታ ሆይ ሕዝብን አድን፣ ርስትን ባርክ። አቤቱ ጌታ ሆይ ሕዝብን አድን፣ ካህናትን አክብር። እስከ ዘላለም ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ በበኩል መጃት በዛሚዮንካት ቅድስት ተስከት ጠብቃት ለነገስታት ለመኳንንት ንጹሕ ለሆነ ግና ቅዱስ ለሆነ ማደሪያቱን ጠራት። በዚች ቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ ጸላችሁ አስቀደሳችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ተቀበላችሁ። በማወቅ ወይም ባለማወቅ የሰራችሁ ኃጢአታችሁ ይቅር በላችሁ። ሥጋ መለኮት ስለሆነ ሥጋው የሕግና የሥርዓት ደም ስለሆነ የአሸናፊ እግዚአብሔር አብ ልጅ በድንግል ለሥጋ የትምት በድንግል ለነጽሕት የተማረም ኢየሱስ ክርስቶስ ባለፈው ይቅር በላችሁ። ለማጣው ይጠብቃችሁ። እግዚኦ መሐረነ ነግሥ ስለ ሁለት ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ ጌታዬ ኢየሱስ ክርስቶስ ሆይ የእኔንም የወገኖች ማጣት ይቅር በል። አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሠራ ነው ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ያሉ ምስለ ኩልከ ሰላም ወደ ቤታችሁ ግቡ።